ምን ምን ልታረጋት ነበር? ዘመኑ በሙሉ አበላሽቻለሁ። አበላሽሽታል። ኦኬ። ከወንድ ማለት ነበር የምትሰራው? ኦኬ። እጇ ነገር አንሻለሁ። ይዛታል። በሽታ ጨምረባታል። ዋይ! ጃን ግራም ይዛታል። ምን ልታረጋባት ነው የምትፈልገው? ዋይ! ዘመኑ ሰኒ ሸከራሪ ሁሉ ተበለሰው ነበር። ዋይ ዋይ ዋይ! አስራ መስከረ ጆጆ አገሩ አስሪ ወገሞን አስሪ እንዴት ወላና ተታሪኪ ሰላሙን ይዘረበረን ቤቱን እየበሰበስኩ ነበር ደስታኪ ስማ አሁን ዛሬ ሰዓትህ አለቀ አሁን ሰዓትህ አልቋል ቆይ ልቀቃትና በኢየሱስ ክርስቶስ ፍይ በኢየሱስ ስም ነጻውኝ ሃሌሉያ ተነሽ ወረቀት ብሬ አገናኘ ስለጌታ ወረታ መታፈዘኝ የትኛው ትጪ የትወለተው የምለው ባታ ልጅ ሰይጣን ካንሰር አርጎ መንጋጋዋ ላይ የካንሰር ጽሑፍ አያለው ካንሰር አርጎ ሊገላት ነበር የሚፈልገው እጇን አስሯል ያረጋትን አይቷል ኢየሱስ ነው ያደረሰላት መቼም የገባው ሰው አሜን ይላል አሜን ተነሽተኝ ቻካማሶ ፕሮዲያ ከተይ ከየት አገር መጣሽ እኔ ከአዲስ አበባ ነኝ መጣሁ ከአዲስ አበባ የሰፈር ነው አዲስ አበባ ጀሞሁለት ነኝ ጀሞሁለት ምንድነው እዚህ ጋር ያበጠብሽ እኔ አላውቅም ያው ብዙ ጊዜ ጌታን አመልካለሁ ብዙ የተለያዩ ቸርቾች ሄጃለሁ እሺ ነገር ግን ከብዙ አመታት ጀምሮ በህይወቴ ላይ ተግዳሮቶች አሉ እሺ አሁን ያለሁበት ግቢ በጣም የሚገዳደሩ አዛብ ቤት አንድ እኔ ብቻ ነኝ አማኝ እሺ እና እኔ ያለሁበት ቤት ሴትዮ ነገ ሰኞ 15 ቀን ነው አባቷ ሌሊት ሞተባትና 9 ሰዓት አራስ ነኝ ልጄን እሷው ስትል ልጄን ትቼጀ ተዘታ አባቴ ጉድ ሰራኝ እኮ ስደት ነው የመጣው ከደሴ እና አባቴ ስደት የመጣው ጉድ ሰራኝ ሰዎች ጉድ ሰራኝ ስትል ሄርኩና እሷ ናይዞሽ እናቴ ብዬ ዳይ አረኳት አጽናንቼ ከእሷ ጋር አራርቶ ሆስፒታል ሄርኩ ሬሳውን ምናምን ይዤ መጣው ከዛች ሰዓት ጀምሬ ታሰርኩ ታሰርኩኝ ምግብ ራሱ መብላት አልቻልኩም ውሃ መጠጣት አልቻልኩም ልጅ ራሱ ጡቴ ደርቋል ከሐኪም ቤት ሐኪም ቤት ይሄን 15 ቀን በሙሉ ህክምና ይሄው ባለቤቴ ያለ ልጆች ያሉ ሞባቢዝም ማን ነው ስሙ ገሰሰው ነው ናስቲ ሱራሱ በጣም ወንድሜ እንኳን ደህና መጣ አይዞ አይዞ ኢየሱስ ደርሶልሃል አሜን አሜን ሎክ የኔ አመሰግን አሜን ምስቱ ተፈቅዶ አመሰግን አለ አባቴ ያ ምስጋና አስጥልኝ ልጅ አይዞ አታልቅስ እንባት አብሷል ዛሬ ኢየሱስ ክርስቶስ ደርሶልሃል ያውን የወለደችው የሚጠባው ልጅ ነው የምታጠባው አይዞ አይዞ ኢየሱስ ደርሶልሃል አሜን ምስት ተፈወሳለች አሜን አሜን ትላለህ አሜን አጋንንቱ ከላይዋ ላይ ወጥቷል አሜን ይሄ ምግብ አላስበላ ስትበላ የሚወጣው የሚመለሰው ምንም ምንም የሚለው ነገር ከዚህ ሰዓት ጀምሮ ቆሟል በቃ አሜን አሁን ሄዳችሁ ብሉ ቆንጆ ምግብ የሚወጣ ነገር የለም ኢየሱስ ይባረክ አሜን አሜን ይሄ አዲስ አኖይንቲንግ ኦይል ነው በላይሽ ላይ አረጋዋለሁ ስሚኝ ጣላትሽ እቤት ድረስ መጥቶ አታክ አርጎሽ ከሆነ ከዚህ አኖይንቲንግ ኦይል የተነሳ የመተት መንፈስ እዚያንቺ ያረኩኝ እግዚአብሔር አምላክ ጣላቶችሽን እዛ ይከለብጣል ታሪክሽ ይቀየራል ከዚህ ቀን ጀምሮ ባለጠግነት በቤትሽ ይገባል አሜን ትያለሽ አሜን አሜን የእግዚአብሔር ሰው እንደው 2 3 ታንክ ዩ አሜን
ተነስ ወንድሜ አንተ ላይ ቀባን ደሰሰ ሃታሪ ቬኖ ሺያ ደሰሰ አቤት አቤ የሚባል ሰው የት ነው የምታውቀው አቤ የሥራ ባልደረባ አይ ነው የሥራ ባልደረባ ነበር አንተ ወንድሜ አንተ ራስ ታስራሃል ምክንያቱም ኑሮ አይሆንም አንተ ጋር ብዙ ነገሮች እጥረት ላይ ነው ያቻለ ምንም ይበቃ ነገር የለም ቧዴ ሲ ሞላው ስንትል በዚ ይጎላል ቧዴ አንተ ራስ ድግምት አለ ላይህ ላይ ቧዴ ነኝ በናዝሬቱ ጌታ በኢየሱስ ይሄ ቅባት ላይህ ላይ ይመጣል አሜን አሜን ትላለ አሜን በዚ ሰው የተደረገ ድግምት በላይህ ላይ አሜን አሁን ይፈርሳል ከላይህ ላይ አሜን እኔ ጃይ He's free. Amen. Hallelujah. Thank you, Jesus. Amen. Look, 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 look. Yo, at this name, I'm going to go to the Lord. Back to the gate, I'll tell you, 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 تنس يسوع تفتح هللويا مستر قفات እንኳን ደስ አላችሁ እንኳን ደስ አለሽ እቴ እቀፊው ባልሽን ለእግዚአብሔር አምላክ ፈቷችኋል you are free ለዘላለም ተፈታችኋል هللويا ለልታል ወንድሜ ህይወት ይቀየራል አሜን ኑሮ ይቀየራል አሜን ቤታችሁ ይቀየራል አሜን በኢየሱስ ክርስቶስ ስም ፈትቻችኋል አሜን አሜን በሏ ሽናም አሜን አንተም አምጣ የነካው ነገር እጅ ላይ አይሞትም ከዚህ በኋላ ምንም ነገር ብትጀምር ይሆንልሃል አሜን የተወራረድኩት እግዚአብሔር አላሳፈረኝም እስ በጉባኤ ለእግዚአብሔር ክብር አምጡልኝ ሃሌሉያ ሃሌሉያ ኢየሱስ ይባረክ የሚያምን ቢኖር ባንተ ይመን ሃሌሉያ ስሜ ከሁሉ በላይ ነው ስሜ ከበሽታ ከሞት ከድግምት ከደም ተረካስ ሞት በላይ ነው አንተ ከእግዚአብሔር ጋር ይወዳደር ሰው ኢየሱስ እግዚአብሔር ሰው ትላንትና እንደዚህ ነው ያልኩትኝ አለኝ አሁን መርፌ አለኝ በዚህው አይቢውን ነቅዬ ነው የመጣሁት ወደዚህ ስመጣ መርፌ አው ግሉኮስ አለኝ ጀለይ በዚህ በቂጤ ተወገው 15 ቀን ሙሉ ሻይ ሻይ ትኩስ ሻይ አልቀምስም ጫውና ውሃ ብቻ ተታጠብ ትንሽ አንደበቶ ይሄ አይከፈትም ሁለቱ ተገጥሞ ይሄ ናክሏል እና አኪሞች ምንድነው ያሉት ውስጡን ማየት ምን ይችላል ይሄን ትንሽ ከበትስ ትንሽ ትከፍትልሽ ነው አሉ ከዛ በኋላ መጥቼ ቻናሉን እያየሁ ወንዱ ልጅ አለና ያንተን ቻናል አየሁ የዩን የነሱ ራፌል ነበር አብዛኛው መከታተለው ከዚህ በፊት አንዴ እዚህ መጥቼ እጃለሁ ከዛ ያንንም ልቤ ተነክቶ ነበር የመጣሁት በብዙ ግፊያ መጥቼ ጫውጄ ይርኩ ያ ጫው ራሱ ብዙ ስራ እየሰራልኝ ነበር ከርቀት አንጻር ኦፍራሽንም ሆዴ ስለነበረ ያው ቀስ በቀስ ሄዳለሁኝ በዚህ ጫውም ሁለት ነገር ሆኖልኛል እያልኩ ሳለ አሁን ይሄ ጭራሽ ሲቆለፍ አይ ክፈቱልኝ እስቲ እዚህ ሰው አልኩ እያየው እያየው ይሄን 400 ዘርብት ዘሩ የሚል ሰማውና ነገ በአካውንት አስገባለሁ እጄ አለ አይቻልም እኔ ራሴ በአካል አይቢው ይነቀል ማርፊው ይቅርብኝ እኔ እዛ ቦታ ሄዳለሁ እግዚአብሔር በተአምራቱ ይነካኛል በእውነት አልፍም ዛሬ ቀናችን ነው የሚሆነው ብዬ ተይስሉኝ አይቻልም ተዘጋጅታችሁ ደሩ ምንም ማበጠር ምንም መቋቋል ማለወስ አያስፈልግም ከበሽታ የበረ የለም አልኩኝ ሐኪሙ ራሱ ታያለኝ አይ መጥቻ ያለው ታያላችሁ የማመልከው አምላክ የማመሰግነው አምላክ ሁሌ ስሙን ስወጣ ስገባ የምጠራው አምላክ ነቢያቶችን ሁሉ ኮንፈረንስ የትም ይመጣው እኔ ጋር እየተቀበልኩ ይሄ በሽታ እኔ ላይ ስልጣን የለው ሄዳለሁ ቤቱን አርግጬ ባሪያው ቢኖር ባይኖር ደርሼ እመጣለሁ ዘሩንም እዛው ሰጥቼ እመጣለሁ ብዬ ዘሬን ይዤ መጣሁ ግን እግዚአብሔር እውነት ተወራርዳችሁ መጣችሁ ካላችሁ እኔ አንድ አዋጅ ላለሁ እግዚአብሔር አያሳፍርም የማያሳፍር አምላክ አለን እንባችንን የሚያብስ ምርኳችንን የሚመልስ ኢየሱስ ይባረክ እንኳን ደስ አለሽ አሁን ንጹህ ሆኖ
ዘነጠሽ ያኪም እጅ ሳይነካሽ ኢየሱስ ሐኪሙ ራሱ አሜን ፈውሶሻል አሜን አዳንም ተወጥቷል አሜን ደስ ያላችሁ ኢየሳቃችሁ አሜን በሰላም ሂጂ ቢ አሜን ተፈውሶሻል የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ